يتين أكل يا قط ما تشوف بمسلي ما تعل الونجل سيفتص مين برو هلا قلة سويش تيزو مرمرة يت أربعة شوي جنيل ساجن أباب الكبرة تج أمار يالات تارتاريو تشو يونجل درجت تني فتص موت بكير كوس كفلة كتما وردا سبات مكسيكو بنا النشيا كبابينو عندنا تارتاريو هنا قلة سب كواجو بلايلب سون بمولك يتين أشجري اللبت بمس مسل إيه لما نبى اللبت وقت فكوت الترسر مالون يدم بمس كبر كوت الترناك تتل تو بركة مولجتا إن بي سيل يسرد دل أوبريشن يتدرج بيت بمس مسل هو دولاي بلاستر بلملة تفنى يكلة سكرن بمفسس مجيل نادم يمسل عين السلال سكر وسكالت سون بمتكم نبريزون يا أدرغوسي تكم سلم من أجنينو بس أتو يا إنهم ترتار يا دلو بنو دسرا مسكي وطني يالن زم بلو هودون زيا كبابي أكنا برنا ليلا هنا كرو منم تنين يانو بس أتو هكمنا مصر جاسن تايكو فكارين يا دلهم بيتني انتي شو متهوت من عمني مالت بحرينا برونا እሺ በቃ ምን ተባበረ ነገር ካለ ቁስሉን እስቲ ያሳየን ወይም ጨርቁን እንድንቀይር ለፋሻው ምናምን በምንለው ሰዓት ፍቃደኛ አይደለምና የሚመለከተው አካል ባርሻ አካል ወደ ፖሊስ ጣቢያ በመምጣት ነገሩን ስናጣራ ንጹህ እንደሆነና ምንም ነገር እንደሌለው በተመሳሳይ በዚሁ ክፍለ ከተማ ማየት የተሳነው በመምሰል ሲያታለል የነበረ አንድ ግለሰብ ተይዞ በሁለቱም ተጠርጣሪዎች ላይ ምርመራ እየተጣራባቸው መሆኑን የለጋራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ጥላሁን ተባለ ገልጸዋል። ሁለተኛ ተጠርጣሪ አይኑ ማየት እየቻለ ነገር ግን አይኑን በመጨፈን አይነ ስውር በመምሰል ስለአይነ ብርሃን እያለ ሲለምን አካባቢ በነበሩ የደንብ ማስከበር አባላትና በፖሊስ አባሎች የተያዘ በመሆኑና ፖሊስ ጣቢያ ከመጣ በኋላ አይኑ ማየት እንደሚችልና ይሄን ያደረኩት ፎም ብዬ ነው ብሎ ቃሉን የሰጠን ሰውን መርዳት ባህላችን ቢሆንም እንዲህ አይነት ተግባር ላይ የተሰማሩ አካላት ትክክለኛ የጤና እክል የገጠማቸው የህብረተሰቡን እርዳታ የሚጠይቁ ግለሰቦች ላይ ተጽዕኖ እንደሚያሳድር ይታወቃል። ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ ዋና ሳጅን ጥላሁን ተባለና በረከት ሙሉጌታ አሳስበዋል። ሆም ብለው እንዳይታለሉና ማገዝ ያለባቸውን ሰው ደግሞ በደንብ በማረጋጋት አረጋውያንን ህፃናትን ቢያግዙ የተሻለ ነው የሚል ሐሳብ ነው ያለው። አቅም አደካማዎች አሉ። በዛ ልክ ደግሞ እነሱን መስሎ ምንም ጤነኛ ሆኖ እነሱን የሚመስሉ የነሱን እንጀራ የሚዘጉ ደግሞ አሉ። ማህበረሰቡ ደግሞ ከኛ ጎን ሆኖ እንደዚህ አይነት ተጠራጣሪ ውስጣቸውም ቅር የሚለው ነገር ካለ ለህግ አካልን በመጠቆም ትክክለኛ የተጎዳ አካልን መደገፍና መርዳት እንዳለበት ጥሪ እናስተላልፋለን።